ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ ውሏችን በኑሯችንና በቃላችን ይታያል በሚል ነው። ውሏችን በኑሯችንና በቃላችን ይታያል በሚል ነው የምናገረው። እንግዲህ የሐዋርያት ሥራ ምዕራፍ 4 እንደምታስተውሱት ወይም መጽሐፍ ቅዱስ የምታጠኑ ሰዎች እንደምታውቁት ገና የወንጌል ጅምር ሐዋርያት ሥራ ምዕራፍ 2 ላይ ነው ቤተክርስቲያን የተመሰረተችው። ምዕራፍ 3ን አልፎ እንግዲህ አሁን ምዕራፍ 4 ላይ ገና ሐዋርያት ለወንጌል ምስክርነት እየወጡ ያሉበት ገና ከባድ ጊዜ ነው፣ ወይም ለአማኙ ለአገልጋዮች በተለይ ከባድ የፈተና ጊዜ ነበር። ግን ደስ የሚለው ምንም እንኳን ተቃዋሚዎች ቢኖሩ እነሱ እንደፈለጉ እንዳያገለግሉ የሚፈልጉ ሰዎች በዙሪያቸው ቢኖርም የእግዚአብሔር ኃይል ግን ተሰጥቷቸው ነበር። የመንፈስ ቅዱስ ኃይል ከነሱ ጋር ነበር። ሐዋርያት ከመውጣታቸው በፊት ምዕራፍ 1 ቁጥር 8 ላይ ጌታ አሁን አትውጡ አላቸው፣ ቆዩ አላቸው፣ ኃይል ይመጣል አለ፣ የመንፈስ ቅዱስ ኃይል እስኪመጣ ድረስ ጠብቁ አላቸው፣ ከዛ በኋላ ነው የምትወጡት አለ። ምን ማለት ነው? አሁን አለ ዝም ብላችሁ በስጋ ብትወጡ ልትቋቋሙት የማትችሉት ኃይል አለ፣ በውጭ ተግዳሮት አለ። ያን ኃይል ከለበሳችሁ በኋላ ግን ማንም አይቋቋማችሁ። ኢየሱስ የተባረከ ይሁን። በቃ ኃያላነን ብርቱነን ምናምን የሚሉ ጸሐፍት፣ ፈሪሳውያን፣ መጽሐፍት የሚያውቁ ሰዎች፣ ባጋንንት ያለባቸው የትኛውም ይሁን የሚንበረከኩልህ ከኃይል ጋር ከወጣህ ነው። የእግዚአብሔር መንፈስ ከእኛ ጋር ከሆነ ይንበረከካሉ። እና ይሄንን ብሏቸው ነበር። እና ምንም አይፈሩም፣ በድፍረት ያገለግላሉ። ጴጥሮስና ዮሐንስ በተለይ ደግሞ ምዕራፍ 3 ላይ እንደምታስታውሱት ወደ መቅደስ እየሄዱ ለረጅም ዘመን ሽባ የነበረ ሰው አዩ። እዛ ሁሉ ሰው ያውቀዋል። ሲወጡ ሲገቡ ምጽዋት የሚሰጡት ሰው ነው። አገሬው ያውቀዋል እንዳለ ቤተ መቅደስ በር ላይ የተቀመጠ ለዘመናት የተቀመጠ ሰው ነው። ጴጥሮስና ዮሐንስ በዛ ሲያልፉ አይቶ ግን አንድ ቀን ለመናቸው እንደ ማንኛውም ሰው ስጡኝ አላቸው። የሚበላ ነው የሚጠይቃቸው፣ ገንዘብ ነው የሚጠይቃቸው። እነሱ ግን ትኩር ብለው አዩትና ምን ሰጠህ? ብርና ወርቅ የለንም አሉ። ኦኬ፣ እኔ የፈለኩት ብርና ወርቅ ነው፣ የሚሰጥ ነገር ነው። ምክንያቱም ይሄኛውን ፋይል ዘግቶታል። ይሄ እግሬ ይራመዳል የሚል ለደቂቃ ማስበው አያውቅ። ትኩር ብሎ አየውና ጴጥሮስ እንዲህ አለው፣ የምንሰጥህ ብርና ወርቅ የለንም አለው። ነገር ግን አለው ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ አለው ይላል። ሃሌሉያ። ለዘመናት ሽባ የነበረውም ሰው ቀጥ ብሎ መሮጥ ጀመረ። ይሄንን ተአምር ካደረገ በኋላ እሱን አጠገባቸው አውቀው አርገው ወንጌል መስበክ ጀመሩ። ሺዎች ይሰሟቸዋል። አሁን ይህን ሰዓት ፈሪሳውያን መጡ፣ ጸሐፍት መጡ፣ ህግ አስተማሪዎች መጡ። ተሰበሰቡና ቆሞ አዩ። ምንድን ነው ሲባል ይሄ ሰው አታውቁትም ሲባል ያውቁታል። እነሱም ሁሌ መቅደስ ሲሄዱ የሚያው ሰው ነው። እና ምን ሆኖ ዳነ? እነኛ ሰዎች ናቸው የፈወሱ ተባለ። ከዛ ቆመው ግራ ተጋብቶ ሲያዩ እነ ጴጥሮስ መዳን በሌላ በማንም የለም አሉ። ከፍ ብሎ ስታዩት መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ የለም አሉ። ኢየሱስ ነው አዳኝ አሉና ተናገሩ። ይሄንን ያደረግነው ተአምራት ጻድቃን ስለሆን አይደለም አሉ፣ የተለየን ስለሆን አይደለም፣ ነገር ግን የናዝሬቱ ኢየሱስ ይሄን ሰው ቆሞ እንዲሄድ ያደረገው እሱ ነው ብለው ሰበኩ። ይህን ሰዓት የሚናገሩት ነገር ፓወርፉል ነው። በጣም ይገርማችሁ፣ ኃይል አለው። ቃሉ ሲያወሩ ያምርባቸዋል፣ ሰው ይነካል። ግን ሲያስቡት ሲያስቡት አይተዋቸው አውቁ። በእነሱ መስመር ውስጥ ያለፉ ሰዎች አይደሉም። መጽሐፉ ምን ይላል? ቅድም ያነበብኩት ክፍል ላይ ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ፣ ከኢየሱስ ጋር እንደነበሩ ግን አወቁና። ምንድን ነው ይሄ ክፍል የሚለው? ይሄ በግልጥ የሚለው ቃል በነገራችን ላይ ያው የድሮ አማርኛ ስለሆነ ነው። በግልጥ ማለት በድፍረት ማለት ነው። ሌሎችንም ትርጉሞች ስታዩ ይሄም ራሱን በግልጥ የሚለው ሐሳብ ቀስ ብላችሁ ስታዩት በድፍረት ማለት ነው። በድፍረት ነው የተናገሩት። እዛ ጋር መናገር ከባድ ነው።
ስለ ኢየሱስ ጌትነት ኢየሱስን የሰቀሉ ሰዎች ባሉበት ነው ይሄን የሚሉት። በድፍረት ነው የሚናገሩት፣ በኃይል ይናገራሉ። ግን አንድ ነገር ይገርማቸው፣ እነኚህ ሰዎች ያልተማሩ ናቸው፣ መጽሐፍት የማያውቁ ናቸው አሉ። ያልተማሩና መጽሐፍትን የማያውቁ እንደሆኑ አይተው አደነቁ አሉ። ምን አይነት እውቀት ነው? ከየት ነው ያመጡት? በእኛ ቴዎሎጂ ስኩል አላለፉም። በገማልያል እግር ስር፣ በሌሎች ጸሐፍት ስር፣ ፈሪሳውያን ስር፣ አስተማሪዎች ስር ተቀምጠው የተማሩ ሰዎች አይደሉም። እዛ እንደውም መንፈሳዊ ትምህርት ቤት ውስጥ ታይተው ማያቁም። ከዛ ውጪ እንዴት አርጎ ነው ሰው ስክሪፕቸርን በዚህ መልክ ሊናገር የሚችለው ብለው ሲደነቁ፣ ግን አንድ ነገር ይላል ዝቅ ብሎ ከኢየሱስ ጋር ግን እንደሆኑ አስተዋሉ ይላል። አሜን ትላለህ ወይ? ውሎ በንግግርህና በድርጊትህ ይታወቃል። ወራሴ እንዳትረሱ፣ የት እንደዋልክ የት እንደዋልሽ እኛ ሳናቅ ውሎሽን እዚህ ጋር መተሽ በምትናገሪው እዚህ ጋር መተ በምትናገረው ሰፈር ውስጥ በምትናገረው መስሪያ ቤት በምታደርገው ንግግርና ኑሮ ከየት እንደመጣህ ያስታውቃል። ምክንያቱም ሰው የዋለበትን ያንጸባርቃልና። በእግዚአብሔር ፊት የዋለ ሰው የሰይጣንን ነገር ማንጸባረቅ አይችልም። አይ ደግሞ ከእግዚአብሔር ርቆ የዋለ ሰው የእግዚአብሔር ነገር ማንጸባረቅ አይችልም። ዛሬ ልምምዶቻችን ምንድን ናቸው? ወገኖቼ ሁሌም እላለሁ፣ ብዙ ጊዜ አነሳለሁ፣ ስጋችን መለማመድ አለበት፣ መገራት አለበት። ይሄንን አማይ ማወቅ አለበት። መንፈሳዊ ሰዎች ስለሆን እንደፈለገን ምን ኖር አይደለንም። የሚገራ ስጋ ነው ያለን። ስጋችን በነገራችን ላይ እንደፈለገ እንዳረጋችሁት ነው፣ ያስለመዳችሁትን ይለምዳል። ስለዚህ እንደ አማኝ እግዚአብሔር ዛሬ የሚመክረን ውሏችን የት ነው? ስለ ልጆች መጽሐፍ ቅዱስ ምሳሌ 22 ቁጥር 6 ላይ ምን ይላል? ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዚያ ፈቀቅ አይልም ይላል። የሚገርማችሁ ይሄንን ልጅህን በሚሄድበት መንገድ ምራው የሚለውን የእንግሊዘኛው ቃል የሚለው train a child in the way he should go ነው የሚለው። train a child train አድርገው አለማምደው ነው የሚለው። ይውላችሁ ልጆችን የማሳደግ ኃላፊነት የኛ ነው። አሜን በሉ እስቲ። ገባችኋል? ትሬን የማድረግ ኃላፊነት የኔና ያንቺ ያንተ ነው። እግዚአብሔር የሰጠን ኃላፊነት ይሄንን ነው ለኛ። የኔ ልጆች ሌላ ሰው ትሬን እንዲያደርግልኝ አይጠበቅብኝም። እኔ ነኝ ኃላፊነቱ ያለብኝ። ልጄን በሚሄድበት መንገድ የመምራት ኃላፊነቱን ግዴታውም የወደቀው እኔ ላይ ነው። አንድ ሰው በቅርብ ሲናገር አየሁት። ልጆችን እንዴት አድርጎ በዲሲፕሊን ስለማሳደግ ነው፣ አገልጋይ ነው። እና ምን አለ? እናቴ አለ እኔ ስታሳድገኝ አለ፣ እዚሁ አሜሪካ ነገር ነው፣ አንድ ቀን እራት ምን ይሁን ብላኝ አታውቅም አለ። እሷ ነው የምታቀርብልኝ አለ። ገብቷችኋል? እራት ምን ልስራልህ አትለኝም አለ፣ እራት አዘጋጅታ ነው የምታቀርብልኝ አለ። እና በቀበቶም ትገርፈኝ ነበር አለ። ያው እርግጥ ያው ቀደም ብሎ እንግዲህ ባለው ጊዜ ነው። ምን ልል ፈልጌ ነው? አሁን ያው አሁን እየገረፉ ነው ካለ ለሱም ያው ትንሽ ፌር አይሆንለትም። ግን አንድ እውነት እንነጋገር፣ ልጅ ምንም አያውቅም። ይውል አያውቅም። ትሬን ማድረግ የኔ ኃላፊነት ነው። ኖ መባል ያለበት ቦታ ኖ መባል አለበት። የስ መባል ያለበት ቦታ የስ መባል አለበት። መልመድ አለባቸው። ኖ መልመድ አለባቸው። እኔ እንደው በዚህ ባጭር ዘመን ያየሁት አንድ ነገር ኖ ሲባል ለእናንተም ደስ አይላችሁ፣ ለእነሱም ደስ አይላችሁ። እነሱ ማሳመም ይመስላችኋል። እና አንዳንድ ጊዜ በቃ ባናምንበት እንኳን ምን ይደረግ እንግዲህ ብለን የምንፈቅድበት ጊዜ አለ። ግን ኖ ይባላል። አሜን በሉ እስቲ። ኖ ይጠቅማቸዋል። አለበለዚያ ነገ ከእኛ ጋር አይኖሩም። ኦቁ ከእኛ ጋር አይኖሩም። ሁሉን የስ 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 የተባለ ልጅ መስሪያ ቤት ሄዶ በኋላ ችግር ይፈጥራል። ኖ አያውቅማ። ታለቆቹ ጋር ሁሉ ሊጣላ ይችላል።
እሱ የስ ነው የለመደው ኦኬ ነው የለመደው ኖ መባል ያለባቸው ቦታ ላይ ኖ በትትና ሊሆን ይችላል አግባብቶ ሊሆን ይችላል ግን ኖ መባል ያለባቸው አሜን በሉስቲ አንዱ ትሬን እናረጋቸው በዚህ ነው ጠበብ ባለ መንገድ ማስከር ነው ይላል አንድ ጽሑፍ ሳነብ እናቴ ያለ ወደ ቸርች ትሄዳለህ ወይ ብላ ጠይቃኛ ታቀማል ተነስ ነው ምትለኛል ገብቷል በመጀመሪያ ደረጃ ለምን ነው ምትጠይቀው እንዴ አሁን እኔ ልጆቼ ዳስበው ልጆች ናቸው ወደ ቸርች መሄድ ትፈልጋላችሁ ወይስ አትፈልጉም ብላቸው አንሄድም ሊሉኝ እንደምችሉ አስብ ዛሬ እሺ ቢሉ አይ ነገር ለካ አይቻለም የሚል መልሳለሁ እንዴ ነው የሚሉታል ለነገ ይዘጋጃሉ እና ነገ እንዴ ነው ስላቸው ዛሬ እሺ ቢሉም ነገ ግን አይ ዛሬ ደክሞና ሊላሉ ትላንት ፍንጭ ሰጥቻቸዋለሁ ትሄዳላችሁ ወይስ አትሄዱም ብዬ እንሂድ ነው የሚባለው አሜን ትላለው እንሂድ ወደ ቸርች አንድ ጊዜ ልጆቼን አንድ ጥያቄ ጠየቅኳቸው ባሮክ ገና ትንሽ ነበርና እየሄደ ወደቀ ሲወድቅ ያው እናቶች ታቃላችሁ ልጅህን ምናምን ስትል ተይ አልኳት ተይው አልኳት እንዴ ወደቀ እኮ ተይው ዝም በይው አልኳት ከዛ እሱ እንደማልቀስ አለ ተነሳ እግሩን ጠርጎ ምናምን ከዛ ሁለቱ ከፍ ያሉት ያያሉ ከዛ ምን አልኳቸው ከኔና ከእናታችሁ ልክ ማን ነው አልኳቸው ስል አሉ አው እኔንም ኖ እንትን ለማለት ትንሽ ከበዳቸውና አይ ቲንክ እሷ ነች ልክ አሉ እንዴት ስላቸው እንዴ ሲወድቅ ብታነሳው ቢያንስ ምን አለበት አሉ እኔ ነኝ ልክ አልኳቸው እንዴት አሉ ይውላችሁ አሁን ሲወድቅ እኔ ልጄ ብዬ ሄጄ አነሳዋለሁ ለሱም ደስ ይለዋል ለኔም ደስ ይለኛል ለጊዜው ነገም ይወድቃል አብሬውስ ካለው ልጄን ይያልኩ አነሳዋለሁ እኔ ሌለውበት ቦታ ሲወድቅስ ማን ያነሳዋል ተግባብተናል ስለዚህ ዛሬ ዝም ያልኩት ነገ በራሱ ወድቆ እነሳት እንዲማር ነው ነገ ሊወድቅ ይችላል ይወድቃልም ሰው ስለሆነ ፊዚካሊ ብቻ አይደለም በተለያየ የህይወት ስፒሪቹዋሊ አለም ኢሞሽናሊ በህይወት መንገድ ላይ ብዙ የውድቀት መንገዶች አሉ ያን ጊዜ ማን ያነሳዋል እናትና አባቱ ዘላለም አብረው ታይኖሩም ይውደቅና ራሱ ይነሳ እንጂ አይ አንዳንድ ቻሌንጆችን መስቀድ ያስፈልጋል ይመማቸው ለጊዜው ኖ አይሆንም ሲባሉ ይመማቸው ይገርማቸዋል በማግስቱ ይሻላቸዋል እኔ እንደዛ አረግና አንዳንድ ያሳመሚያቸው እኔንም ያመኛል መልሶ ያው እነሱ መጣመ በኋላ ግን በማግስቱ ግን ይሄ ነገር እንዴት ነው ስል አንተን ልክ ይሉኛል አው በቃ አቅም አገኘ ምን ለማውራት ነው ልጆቻችንን ትሬን ማድረግ አለብን በሚሄዱበት የህይወት መንገድ የሚለውን ብቻ ተናግሬ ለማቆም አይደለም እኔም ራሴን ትሬን ማድረግ አለብኝ ራሴን ማለማመድ አለብኝ ከጌታ ጋር መሆን ሃሌሉያ አሜን በሉስቲ አይሁዶቹ ማንንም ይነግራቸው ነገር የለም ግን ከኢየሱስ ጋር እንደነበሩ አወቁ ይላል አይገርማችሁ ንግግራቸው ኢየሱስን ኢየሱስን ይል ነበር ድርጊታቸው ኢየሱስ የሚያደርገው ነበር እነሱና ኢየሱስን መለየት አልተቻለም ነበር የኢየሱስ ነጸብራቆች እንደሆኑ ታይቶ ነበር ዛሬ የምናንጸባርቀው ማንን ነው ይገርመኛል መቼም የጌታ አጠራር በተለይ ይሄንን ያልተማሩ መጻሕፍትን የማያውቁ የሚለውን ሳስብ የጌታ ምርጫ አስደንቃችሁ በዘመኑ ስንት የተማሩ አሉ ስኮላርስ በመጻሕፍ ቅዱስ ጥጉ ላይ የደረሱ ታላላቅ ኃያላን አሉ እኮ እነሱን አልመረጠም አሳ አጥማጆችን በትምህርት ምንም ያልተማሩ አካዳሚካሉም ይሁን ስፒሪቹዋሉም ያልተማሩ ትምርት የሚባል ነገር አያውቁ ግን ከጌታ ጋር በመሆናቸው ምክንያት ለምድር የፈውስ ምክንያት ሆነዋል በምድር ላይ ያለውን ታሪክ እንዲቀይሩ ሆነው ነበር ዮሐንስ ወንጌል ምዕራፍ 1 ቁጥር 39 ላይ ከዚህ ጋር ተመሳሳይ የሆነ አንድ ታሪክ አለ ዮሐንስ ወንጌል ምዕራፍ 1
እሺ እንደዚህ ይላል ከፍ ብዬ ላንብበው ቁጥር 37 35 ጀምሮ ላንብበው እንደውም በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር ኢየሱስም ሲሄድ አይቶ እነሆ የእግዚአብሔር በግ አለ ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ አላቸው እነርሱም ረቢ ወዴት ትኖራለህ አሉት ትርጓሜውም መምህር ሆይ ማለት ነው መታችሁ እዩ አላቸው መተውም የሚኖርበትን አዩ በዚያም ቀን በርሱ ዘንድ ዋሉ 10 ሰዓት የሚያህል ነበር ይላል በዚህ ክፍል ላይ ዮሐንስ እንደምታስታውሱት መጥምቁ ዮሐንስ ማለት ነው ከዚህ በዚህ ክፍል ላይ ተጠቀሰው ከሁለቱ ደቀ መዛሙርት ራሱ ደቀ መዛሙርት ነበሩት ሁለቱ አብረውት ቆመው ያለ ድንገት ኢየሱስ ሲያልፍ አዩና ምን አላቸው እነሆ እግዚአብሔር በግ አላቸው ይላል ዮሐንስ በነገራችን ላይ ሰው ይሄድብኛል ምናም ብሎ አይሰጋም ኢየሱስን ከተከተሉለት ደስታው ሃሌሉያ ከዛ እነሆ እግዚአብሔር በግ ሲል ሁለቱም ሰሙና ተከተሉት ይላል ተከተሉት ከዛ በኋላ ኢየሱስ ደግሞ ዞር ብሎ አያቸው አስቡት ከመሬት ተነስቶ ሰው ሲከተላችሁ አያቸውና ምን ትፈልጋላችሁ አላቸው ምን ትፈልጋላችሁ ሲላቸው እነኚህ ሰዎች ምናልባት ጥያቄ በህይወታቸው ይኖራል ስለ ኢየሱስ ታላቅነት ከዮሐንስ ሰምተዋል ብዙ ነገር ሊያደርግ እንደሚችል ገብቷቸዋል ግን ምን ትፈልጋላችሁ ሲባል ስራ አላሉም ገንዘብ አላሉም ኑሮ የሆነ ነገር የሚያስፈልገን ነገር አላሉም በጣም የገረመኝ ወዴት ትኖራለህ አሉት ይላል ምን ማለት መሰለ የት ነው የምታሳልፉ አብረን እናሳልፍ እኛ ካንተ ጋር ለመሆን ነው እንጂ የፈለግነው አሁን የሆነ ነገር አይደለም ይፈልግ ነው የት ትኖራለህ ረቢ መምህር ሆይ ማለት ነው ወዴት ትኖራለህ አሉት ኑና ይዋላቸው ይላል ከዛ ወሰዳቸው በዚያም በርሱ ዘንድ ዋሉ ይላል አሜን በልስቲ ዋሉ ይላል በጣም ይገርማችሁ ይሄን ክፍል በርግጥ ዲቴል አልሄድም ግን የተወሰነ ነገር ልናገር እንድሪያስ የሚባለው ሰው ነው አንዱ ለጴጥሮስ ከዛ በኋላ መሰከረለት ይሄ የሐዋርያት ሊቅ የተባለው የሐዋርያት ቁንጮ የሆነው ጴጥሮስን የመሰከረለት ከዚህ ሄዶ ነው ጴጥሮስ እንድሪያስ ወንድሙ እንድሪያስም ወንድሙን ስምዖንን አግኝቶ መሲሁን አግኝተነዋል አለው ይላል ምን ገረመ በልኝ እዚህ ክፍል ላይ ከመሄዱ በፊት መምህር ሆይ ረቢ ወዴት ትኖራለህ ብለው ነው የተከተሉት ውለው ሲመለሱ ግን መሲሁን አግኝተናል አሉ አሜን ትላለው ስትውል ነው ስለ ኢየሱስ ማንነት የሚገለጥልህ አብረው ስትቆይ ኢየሱስ ጋር ስትከርም ይገባሃል ማንነቱ ስትመሰክርም ሰዎችን የመማረክ አቅም ያለህ ያኔ ነው መጡና ነገሩ ፊልጶስም ደግሞ ናትናኤልን አግኝቶት ሙሴ በሕግ ነቢያትም ስለ እርሱ የመሰከሩለትን ይላል ቁጥር 45 ላይ ሙሴ በሕግ ነቢያትም ስለ እርሱ የመሰከሩለትን የናዝሬቱን ኢየሱስን አገኘ ነው አለው ይላል ጌታ መጣው ይሄን ዕውቀት ብለ ካልከኝ የዋሉበት ተምረው ኢየሱስ ጋር ሄደው ግሩ ስር ቁጭ ብለው ሰምተው አዳምጠው ገብቷቸው ነው የወጡት ከዚህ የተነሳ ውሏቸው ሊደበቅ አልቻለም የሚጸልይ ሰው ሲያወራና ምንም የማይጸልይ ሰው ሲያወራ አንድ አይደለም እንግዲህ ትንሽ ያዝ ማድረግ ያስፈልጋል አይደል መቼም ይው ዜና ሲያይ የዋለ ሰውና ጸልዮ የመጣ ሰው ስትገናኙ እምታወሩት ያስታውቃል ዜና ሲሰማ የዋለ ሰው የሚያወራልህ ሰማ እንዴ ነው የሚልህ ምን ስትለው እንትኑ በዚህ በኩል ፈረሰ እንትኑ በዚህ በኩል አው ይሄንን በራሱ ጊዜና ሰዓት መጫወት በራሱ ክፉ ነው ማለት አይደለም ገባችኋልም ግን እሱ 24 አወር ሲሆን ይውሉሁን ያስታውቃል ግን ተንበርክኮ የተነሳ ሰው ሲመጣ የሚልህ ምንድን ነው ዛሬ ገርማል ሳነብ እግዚአብሔር ልቤን የነካኝ አንድ ቃል አለ ይልሃል እና ሲነግርህ ገና አንተ ጋር ያለውን ጽንስ ያዘልለዋል አሜን በሉ እስቲ ባለፈ ስለ መጸነስ ነግሬያቸዋለሁ ይሄ መጸነስ ያያችሁትን ሁሉ አጸንሱ የሚል ሐሳብ ስናገር ነበር አንዳንድ ሰው ያየውን ሁሉ ይጸንሳል እንደ ያዕቆብ በጎች መጽሐፉ ምን ይላል መሰለህ
ያዕቆብ በጣም ብልህ ነው። ሽመል መሌ አድርጎ ብትሩን ይላል ውሃ ውስጥ ጨመረላቸው ለበጎቹ እና ውሃው ሲጠጡ ጉምጁ ይላል። ሽመል መሌ መሳይተው ሽመል መሌ መሳይ ጸነሱ ይላል። ነቁጣ ያለበት ደግሞ በሚቀጥለው ጊዜ ሲያደርግ ነቁጣ ያለውን አዩና እንጨቱን ውሃው ሲጠጡ አዩ አዩና ነቁጣ ጸነሱ ይላል። አይተ ዝም ብለህ አትጸንስ። ጌታ የተባረከ ይሁን አሜን። ትክክለኛ አስፈላጊ ነገር ሲሆን ጥሩ ነው። ለዚህ ነው ቁጣ ቃላቸው አይደል? እርጉዞች በተለይ አገር ቤት የፈረንጅ ልጅ ፎቶ ይለጥፋሉ። ጥቁር ባልደብስቶ ነው ማለት ነው። ያው ያዕቆብ እንትን ሽመልመሌ መሳይቶ እንደጸነሰ እንግዲህ እነሱም ያንን የፈረንጅ ልጅ ሊወልዱ ነው መሰለኝ። ተግባባን። ብቻ ያው እንትን አለው ልል ፈልጌ ነው። ይሆን አንዳንዴ ጥሩ ነገር ማየት ጥሩ ነው ብለው ነው። እሺ ምንድን ነው ውሎዬ? አየህ፣ በኑሮዬ በቃሌ ይገለጣል። ጌታ ደግሞ ለዚህ ነገር ሲሪየስ ነው። ብዙ ጊዜ በእግዚአብሔር ፊት ባሳለፍን ቁጥር ጥቃቅን የሚመስሉ የህይወታችን አካሄዶች እግዚአብሔር ኢንቮልቭ ያደርግባቸዋል። ሩቅ አይደለም እግዚአብሔር ለኛ፣ ቅርብ ነው። ትንሽም የሚመስለው ትልቅም የሚመስለው ነገር ከእግዚአብሔር ጋር ተነካክቶ ነው የሚያልፈው። ስለዚህ በቀላሉ ዲሲቭ አንደረግም። በጠላት ወጥመድ በቀላሉ አንያዝም። ምክንያቱም ውሏችን ከእሱ ጋር ስለሆነ ሌላ ሽታ ሲመጣ ከርቀት እናውቀዋለን፣ ይገባናል። የጠላት ሲሆን የሥጋ የምድር ሲሆን ገና ከርቀት ስናየው ደስ አይለንም። አእምሮ ተሸልሞ አጊጦ ቢመጣ ይላል ውስጣችን፣ አንቀበለውም። ይኸውላችሁ በእግዚአብሔር ፊት መሆን ማለት ወይም ውሏችን በእግዚአብሔር ፊት እንዲሆን ስናስብ የአንድ ቀን ድርጊት አይደለም፣ ወይም የአንድ ሳምንት ነገር አይደለም። ሬጉላርሊ መሆን አለበት። ኮንቲኒየስ ነው። ይህን ስሙ። ያው አንድ ሰው ሄዶ ስፖርት ቤት ገብቶ ሁለት ሰዓት ጅም ቢሰራ በአንድ ቀን ይቆስላል። በቃ ቁስል በቁስል ነው የሚሆነው። ሁለት ሰዓት ጅም ቢሰራ እና በሚቀጥሉ ሳምንታት ግን ባይሰራ አይጠቅመውም። የሚሻለው ግን 10ም 15ም 20ም ደቂቃ ብትሆን፣ በየቀኑ ከሰራ ግን ለውጥ ያመጣል። እኔ ጋር ናችሁ? ኮንቲኒየስ ሲሆን ነው ምንም ነገር ለውጥ የሚያመጣው እንጂ አንድ ቀኑ በለቱኑ ልጨርሰው አትችልም። ጾም ጸሎት ስፔሻል ኬስ ሲኖር መግባት ተገቢ ነው። ሶስትም ቀን ሳምንትም ጥሩ ነው፣ ግን ያ ብቻውን በቂ ግን አይደለም። በሌላ ቀንስ እንዴት ነው የማሳልፈው? ሶስት ቀን ጾም ጸሎት ጸልዬ ከዛ በኋላ ሳምንቱን ያለ ጸሎት የማሳልፍ ከሆነ ምን ይጠቅመኛል? ከኔ ጋር ናችሁ? ግን ኤቭሪ ዴይ ከጌታ ጋር ጥሩ ግንኙነት ካለኝ ማለዳዬን ተነስቼ አባቴ ስል ሌሊት ወፎች ሳይንጫጩ ተነስቼ ብርድ ልብሴ ወደዛ ጥዬ በርከክ ብዬ ጌታ ሆይ ፈልግሃለሁ ካልኩ ዛሬም ነገም ከነጉዳያም ካረኩት ጠላት እድል ፈንታ አያገኝም። ለሌሎች የበረከት ምክንያት እንሆናለን። የታሰረ ይበጠሳል። ቀንበር ቢሆን ከሰዎች ላይ ይሰበራል። ምክንያቱም የእግዚአብሔር እጅ ከኛ ጋር ይሆናል። አሌሉያ። ስንቶች ናችሁ ኳይት ታይም ወይም ኳሊቲ ታይም ከእግዚአብሔር ጋር ያላችሁ? በጌታ ፊት የምሆንበት ጊዜ የምትሉት እግዚአብሔር ዛሬ በዚህ ቻሌንጅ ላይ ያደርጋችሁ ይፈልጋል። ሄዳችሁ ቁጭ የምትሉበት አሁን የብዙቻችን ችግር ምንድን ነው? 10ም ደቂቃ ይሁን 15ም ደቂቃ ይሁን የጸሎት ጊዜ ካለችን ሪፖርት ማቅረብ ነው። ጌታ ሆይ እንዲሆነዋል፣ እንትኑን ነገር አደራ፣ እንትኑን ፈርስ ብለን ተናግረን ብድግ እሱ አንሰማውም። እሱ ለእሱ ብቻ ነግረን ነው የምንሄደው። ይኸውልህ ጸሎት ማለት ግን መንገርም መስማትም ነው። አሜን በሉ እስቲ። እሱ የሚለውንም ደግሞ ዝም ብሎ መስማት ያስፈልጋል። በጽሞና ከጌታ ጋር መነጋገር ያስፈልጋል። አማኝ ይህንን ማድረግ አለበት። ያው ህይወታችሁን አላስፈላጊ ነገር አትሙሉ። ጊዜያችሁን ባልሆነ በሆነው ነገር አታጥፉ።
ሰይጣን ደግሞ ይሄን ስለሚያውቅ ሁሌም ከሰዎች ወት ይሄንን ማጥፋት ይፈልጋል። አንድ ታገልጋይ ተናገረ አንዴ ሰምቻለሁ፣ እስቲ እጃችሁን አውጡ ተጌታ ጋር ልትሆኑ ስትሉ ትግል የሚበዛባችሁ ሰዎች ብላ ጠየቀች ጉባኤ። ከዛ ሁሉ ሰው ወጣ። እናንተ ጋር ብቻ አይደለም ማለት ትልልቅ የፓስተሮች ኮንፈረንስ ላይ ይሄ ጥያቄ ተጠይቆ ያቃል። እስቲ ከጌታ ጋር ልትሆኑ ስትሉ ተግዳሮት የሚበዛባችሁ ሲባል ፓስተሮቹም እጃቸውን ያወጣሉ። ገባ? ምን ማለት ነው? ይሄን ነገር እግዚአብሔር በጣም ይፈልገዋል ማለት ነው። ሰይጣን በጣም ከተዋጋው አማኝ ስለዚህ ውሎውን ማስተካከል አለበት። አንዳንድ ጊዜ አውትካሙ ላይ ውጤቱ ላይ ነው የምንታገለው። ኖ ኮውዙ ላይ ነው መስራት የሚያስፈልገው። መነሻው ለዛ ነገር ውጤት ያበቃውን ምክንያት ላይ መስራት ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ሌስሊ ፍሊን የተባለች አንዲት የአሜሪካዊት ወጣት ከኮሌጅ ትመጣና ቤት እናቷን ማሚ እስቲ ምግብ ፈልጋለሁ ሰላጣ ነገር ምናምን አዘጋጅልኝ ከዛ በኋላ የሆነ አንድ ሙቪ አያለሁ ብላ የሙቪውን አይነት ለእናቷ ስትነግራት እናትየው ሙቪው አልተመቻትም፣ ጥሩ ሙቪ አይደለም እና እሱን ግድ ማየት አለብኝ ስትላት አዎ እሱን ላይ ነው ለማንኛውም አንቺ ምግቡን አዘጋጅልኝ አለቻት። እሺ አለች እናትየው። ሄደችና ሰላጣውን ከተፈች፣ ማድረግ የሚገባትን ሁሉ ነገር አንድ ጋ ጨማመረች። አሰገችና ልጅቷ እኔ ደርሷል አለቻትና ሄዳ ከጋርቤጅ ቆሻሻውን አውጥታ ላው ላይ ጨመር ጨመር አደረገችበት ሰላጣው ላይ። ማሚ ምን እያረግሽ ነው አለቻት። ምን ነው ስትላ እንዴ ቆሻሻ ከሆነ ከጋርቤጅ የጨመርሽ መጣ? አዎ አለቻት። ላይምሮሽ ጋርቤጅ ካልከለከልሽ ለጨጓራሽ የማይቀርበት ብዬ ነው አለቻት። ገባን? አንዳንዴ ጋርቤጅ ቆሻሻ አይምሯችንን የምንሞላበት ጊዜ አለ። እንደዛ መሆን የለበትም። ውሏችን ኑሯችንን ይወስነዋል። ፕራዮሪቲያችን ምንድን ነው? አንዳንዴ ሰው አያውቅም። እኔ በጣም በዚህ በአጭር አገልግሎት ዘመኔ አንዴ የገባኝ ነገር ሰው እንዴት ሞኝ ነው፣ ምድር ላይ ብቻ እችን አጭር ዘመን አስቦ ሌሊቱንም ቀኑንም በሱ ነገር ብቻ ጨርሶ ከዛ በኋላ ህይወት ካለስ ብሎ ያስብም እንዴ? እንዴት እንደ ቀልድ ይወሰዳል? እና ፕራዮሪቲያችሁ ምንድን ነው? ዘላለም የሚባል ነገር አለ። እኛ በተለይ ደግሞ አማኞች ነን፣ በዚህ ያለን እውነት ነው። ዘላለም የሚለው ነገር ገብቶናል በተወሰነ ደረጃ ብለን የምናምን ነን። ግን ዘላለም እንዳለ የሚያውቅ ሰው እንዴት ጊዜ አይኖረውም እዚህ ምድር ላይ? እንዴት ከእግዚአብሔር ጋር ዘላለም ከሚኖርበት አምላክ ጋር የተወሰነ ጊዜ እዚህ አያሳልፍም አብሮ? ይሄ የሚያስፈልግ ነው። በመጽሐፍ ቅዱስ ውስጥ ሌላው በጣም በዚህ ነገር ዲፕ የሚነግረን የመጽሐፍ ቅዱስ ክፍል የሚገኘው ሉቃስ ምዕራፍ 10 ነው። ሉቃስ ምዕራፍ 10 ከቁጥር 38 ጀምሮ እንደዚህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለችም አንዲት ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካምን እድል መርጣለች፣ ከእርሷም አይወሰድባትም አላት ይላል። መቼም ይሄ ፋሚሊ በወንጌል ውስጥ ትልቅ ስፍራ ከሚሰጣቸው ሰዎች መካከል ናቸው። ማርታ ማርያምና አላዛር ሁሌም እንደምንለው ቤተሰቦቻቸው የት እንደሄዱ አይታወቅም። እናትና አባታቸው ተጠቅሶ አያውቅም። መጽሐፍ ቅዱስ አንድ ሶስት ጊዜ ተጠቅሰዋል። ሶስቱንም ጊዜ እነኚህ ናቸው የሚጠቀሱት እንጂ አባት እናት አልተጠቀሰም። ማርታም ታግባ አታግባ፣ ማርያምም የትዳር ጓደኛ አልተጠቀሰም። አላዛርም እንዲሁ። ግን ሶስቱ አንድ ቤት የሚኖሩ እንደሆኑ መጽሐፉ ይናገራል።
እና ማርታ የተባለችው ትልቅ እንደሆነች ተሳባል ወደ ቤቷ የጋበዘችው ምሷ ነች በቤቷ ተቀበለችው ሚለው ማርታን ነው እና ናብላ ኢየሱስን ወደ ቤቷ ጋበዘችው ይሄ በራሱ ቀላል ነገር አይደለም ትልቅ ድፍረት ነው እዛ አካባቢ ኢየሱስ በወቅቱ የነበረውን አመለካከት ነው ማሰብ ያለባችሁ በጻፍት በፈሪሳውያን በሕግ መምህራን ዘንድ በጣም የተጠላ ነው ኢየሱስ አሁን ሃይማኖታቸውን ሊያፈርስ የመጣ የስተት አስተማሪ ተደርጎ የሚወሰድ ነው እሱን በቤት ዌልከም ማለት አደጋ አለው እነሱ ግን የፈለገ ይምጣ ብለው ተቀበሉት ናግባ ቤታችን አሉ ሌላው በጣም ያስደንቀኝ ይሄ ፋሚሊ ምንድነው ብላችሁ ብትሉ ኢየሱስ ሰዎች ቤታቸው እንዲመጣ ጋብዘውት ያውቃሉ ከዛም በኋላ መጽሐፍ ቅዱስ ውስጥም ወይ ደግሞ ና ቤታችን ብለውታል ወይ ደግሞ እሱ እንዲሄድ የሚሄዱት አጋፍጠውም የሚሄዱት አንድ ነገር ፈለጋ ነው ወይ ልጄ ታሟል ይላሉ ወይ የሆነ ችግር ገጥሞኛል እባክህ ከዚህ ነገር አውጣኝ ብለው ነው የሚፈልጉት እነኚህ ፋሚሊ ግን ምን እንደው ታቃላችሁ ኢየሱስን ረፍ ደከምክ ምሳብላ ሻይቡናን በልህ ብለው ነው ጥያቄ ሲያቀርቡ አይታይም ኢየሱስን ሊያሳርፉ ነው የጋበዙት እንዴ ድንቅ ነው ጥያቄ ኖራቸዋል እርግጠኛ ነኝ ሰዎች ናቸው ግን ምንም ጥያቄ ሳይነሱ አይታይም ናና ግባ ተቀመጠረፍ ብለው ደግሞ ምግብ ለማዘጋጀት ነው ሲሮሮጡ መታዩት ማርታ መቼም የፕራዮሪቲ ችግር ነው ያለባት እንጂ በነገራችን ላይ ማርታ እኮ ያረገችው ነገር ሙሉ ለሙሉ ስተት ሆኖ አይደለም ታቃላችሁ ቅድሚያ ሊሰጥ የሚገባው ነገር ነው ያላወቀችው ማስተናገድ በመጽሐፍ ቅዱስ በጣም ዋና ነገር ነው እግዚአብሔር በብሉይ ኪዳን እስራኤልን ሲናገር አንተ በግብጽ ምድር ሳለህ እንግዳ ነበርክና እንግዶችን ለመቀበል ቻላት ትበል ብሎታል እንግዳ እግዚአብሔር ተቀበሉ ብሏል በአዲስ ኪዳንም ዕብራውያን 13 ከአንድ ጀምሮ ስታነቡ እንግዶችን ለመቀበል አትርሱ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል ይላል አይደለም ይሄም የሚያሳየን ዘፍጥረት 18 እና 19 ስታነቡ ታገኛላችሁ የአብርሃም ታሪክ እንግድነት እግዚአብሔር እንዴት እንደተቀበለ መላእክትም አብሮት እንዴት እንደተቀበሉ ታያላችሁ ሎጥም እንዲሁ እና እንግዳ መቀበል ተገቢ ነው እሱን አይደለም አሁን ጌታ ኢየሱስ እየተቃወመ ያለው ማርታ ግን የራሷ ነገር ሳይንስ አሁን አየ አንዳንዴ እኮ አንተው አጥፍተህ ወይ አንቺው አጥፍተሽ ዝም ልትባል ትችላለህ እንደገና ደግሞ መልሰህ አንተ ከተቆጣህ ነው ችግሩ ተግባባን አይደል እና ማርያም በኢየሱስ እግር ስር ቁጭ አለች እና እሚናገረውን ተሰማለች ታዳምጣለች ጊዜ ወሰደች ማርታ ደግሞ እየተሯሯጠች ነው ምናልባት ቃ እየገዘች እየመጣች እየኮክ እያረገች ይሆናል ስታይ አሁንም ቁጭ ብላለች በሳሎን ስታልፍ ማለት ነው ወደ ኪችን ትገባለች ስታይ እንዴ አለች ጌታ ሆይ እኔ ብቻዬን ላስተናግድ ስሯሯጥ እሷ ደግሞ ዝም ብላ ቁጭ ብላ እዚህ አይገድህም ገስጻት እንጂ አለች እኔም ብቻዬን ስትሆኝ ንገራትና ታግዘኝ ስትል ኤክስፔክት የሚደረግ አሁን ማርታ ማርያም ተነሽ እንጂ ብቻዋን ደከመች ይላታል ተብሎ ሲጠበቅ ጌታ ግን እንዲህ አላት ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወቂያለሽ ህይወትሽን እያየሁት ነው አገልጋይ ነሽ ግን ረፍት የለሽም ህይወትሽ የተመሰቃቀለ ነው ጭንቀት አለ ግራ መጋባት በዚህ ላይ ጌታን አገለግላለሁ ትያለሽ ትሮጫለሽ አላት ግን የሚያስፈልገው ጥቂት ወይም አንድ ነው አላት ምናልባት ከዚህ ቀጥሎ አንዳንድ ነገር ሊኖር ይችላል ግን በዋናነት መሰረታዊ ነገር አንድ ነው እሱም ማርያም አግኝተዋለች ከሷም አይወሰድም አላት ይላል አሜን በሉ እስቲ እግዚአብሔር ግንኙነት ያለው ጊዜን ከሱ ጋር እንድናሳልፍ ይፈልጋል ሪሌሽንሺፕ ቢልድ እንድናደርግ እግዚአብሔር ይፈልጋል ከሱ ጋር የተሳሰረ ህይወት ለምን እስቲ እንደዚህ አስቡ ለምንድነው ማርያም ተደግፋ ማርታ የተነቀፈችው ብላችሁ ካላችሁ እሺ ኢየሱስ መጣ ዋለ እዛ ቤት ሄደ ማርታና ማርያም ደጅ ሲወጡ ሰዎች ኢየሱስን አገኛችሁት ምንድነው ማን ነው ኢየሱስ ተብለው ቢጠየቁም ይመልስቱን ነገሩኝ ማርታ ምንድነው ተመልሰው ያበላሁት ፍርፍር ነው እንትና ተግባባን አይደል ወይስ የሰራሁለት ምግብ እንዴት ነው የምትለው ምን ይጠቅማል ኢየሱስ ሁሉም በየቤቱ የሚሰራው አይደል እንዴ አአ ማርታ ተሳስተሻል አላት ጌታ ቅድሚያ ሊሰጥ የሚገባውን ነገር ወደ ኋላ አርግሻል
ማርያም ግን መልካምን እድል መርጣለች በእግሬ ስር ስለተቀመጠች ገብቷታል አሁን እኔ ማን እንደሆንኩ ተመስክር ትችላለች ሰምታለች ውላለች ከጌታው ጋር አሳልፋለች ነገ ወጣለ ሰዎች ስትናገር የሚሰማ ነገር አላት የሚያስፈልገው አንድ ነው አለ ጌታ ይው ከአገልግሎታችንም ለሱ ከመሮጥ ከሁሉ ነገር አንደኛ ጌታ የሚፈልገው ከሱ ጋር ያለንን የተጠበቀ ግንኙነት ነው ከዛ ውስጥ ይወጣ አገልግሎት ከዛ ውስጥ ይወጣ ምስክርነት ከዛ ውስጥ ይወጣ ዝማሬ ከዛ ውስጥ ይወጣ ስብከት ይፈልጋል አለዚያ በኢንፎርሜሽን እንድንሰብከው ወይም እንድንሰብክለት እግዚአብሔር አይፈልግም ዮ ሪሌሽንሺፓችሁን ጣላት እንዳያገኙ ተጠንቀቁ በቅርብ ካንዶ እንድማችን ጋር እዚ ይሄንን ሳር ያጨድ የቸርቹን አጥሩ ላይ አንድ ሀረግ አለ ለረጅም ጊዜ ሞልቶታል ከዳር እስከዳር እና ያ ሀረግ አስፈላጊ እንደሆነ አላመንም ስናየው እና እንዴት አርገን እንቁረጠው ስለው ቆይቶ እኔ ነኝ ማሳይህ መንገድ አለኝ አለ ምንድነው ስለው ዋናው ስሩን ፈልጋለኝ እሺ ብዬ ስፈልግ አንድ ወፈር ያለች ግንድ ነገር አገኘው ያረጉ መነሻ በል መጋዝ ነገር ፈልግልኝ አለኝ እሺ ብዬ ሩጫ መጣሁለት ገዘገዛት ቆርጠው ከዛ በቃ አለኝ ገባኝ ብዙ ነገር ገባኝ እኔ ከዛ ከገዘገዝ ነው በላይ ገባኝ እዛ ተቆረጥ ነው በላይ ገባኝ ይው ሳየው እንዳማረ ነው እንደቅድሙ ግን ተቆርጧል ወይኔ ገባ ቀጠሉ እንዳማረ ነው ወይኔ ሳያቅም ተቆርጧል ሳያቅም ጣዋት ያየው ሰው ቀድም ቆየት ብሎ ቢያየው ማንድ ነው ምን ልዩነት አለው እሱ አዛው ነው የሚለው ቦታውን አለቀቀም እዛው እየኖረ ነው ከርሟል ግንግንኝና መስመሩ ተበጥሷል እግዚአብሔር ከዚህ አድናችሁ ወገኖቼ ፍሬያማ ህይወት በዚያ የለም ህይወት ከዛ በኋላ የለም ኑሮ ቢሆን አገልግሎት በልምድ ነው በቃ አብቅቶለታል እየደረቀ እየጠወለገ ይሄዳል መቼ እንደሆነ አይታወቅም ቀጠሉ ይረግፋል አሁን ነው ብታዩት የለም አንድ ነገር ገባኝ ሰይጣን ይሄን ነው የሚያረጋልኩ እያለን ቦታችንን ሳይነካ ስብከታችንን ዝማሪያችንን አገልግሎታችንን ሳይነካ የግንኙነት መስመሩን ይቆርጣል በቃ ያለት መስላለህ መድረክ ላይ እንወጣለን እንዘምራለን በልምድ ግንኙነት ግን የለውም ላይፍ የለም እንዴት አስደንጋጭ ይውላችሁ ተግንኙነቱ ውጪ የሆነ ህይወት እግዚአብሔር አይፈልግም ጌታ ኢየሱስ በዮሐንስ ምዕራፍ 15 ላይ በተለይንን ጠንከራ አድርጎ ተናግሯል እውነተኛው ንግድ እኔ ነኝ ያለ ቅርንጫፎቹ እናንተ ናችሁ ገበሬው አባቴ ነው አለና ስለ ግንኙነታችን ሲናገር በእኔ ብትኖሩ ፍሬያማ ትሆናላችሁ አለ በእኔ ግን አትችሉም አለ በእኔ ባይሆን አትችሉም አለ ግንዱ ቅርንጫፉ ከግንዱ ውጪ ላይፍ የለውም በተለይ ፍሬያማ ህይወት ከዛ ውጪ መጠበቅ አይቻልም ስለዚህ ዛሬ የምንጠይቀው ጥያቄ ይሄን ነው ግንኙነታችን ምን ይመስላል ቃላችሁን ስትፈትኑ ራሳችሁ ምንድነው ዛሬ ሳወራ ያልኩት ብላችሁ ተኝታችሁ እስቲ ከሰዎች ጋር በተገናኘን ቁጥር ያወራ ነው ምንድነው የኖር ነው ምንድነው ብለን እስቲ እናስብ ራሳችን እናገኘዋል ሚስጥሩ ውሏችን ነው ውሏችን ጋር እንስራ እንጂ ውጤቱ ላይ አይደለም መታገል ጥሩ ለመናገር አይደለም መታገል ያለብህ ውሎ ላይ ታገል ራሱ አውቶማቲክ ነው መልካም ስትናገር ታገኘዋል እግዚአብሔርን ቃል ስትናገር ታገኛለ ስለዚህ ወገኖቼ ይሄ በጣም ወሳኝ ነገር ነው ማርታና ማርያም በዚህ ልዩነታቸው ታይቷል ማርያም በመጽሐፍ ቅዱስ ውስጥ በታየችበት ጊዜ ሁሉ ኢየሱስ እግር ስር ነው የታየችው እግርማቹ በጣም ይገርመኛል ሁሌም ሳስበው ዮሐንስ 11 32 ላይ አላዛር ሞቶ ኢየሱስ መጥቷል ከአራት ቀን በኋላ ላይ መጣው ኢየሱስ ተስፋ ከዚህ በፊት ተመረነዋል
በቃ ተስፋ ከቆረጡ በኋላ ኢየሱስ አልመጣም በጊዜው በጠሩት ጊዜ ኤክስፔክት ባረጉ ጊዜ አልመጣላቸው እና ከአራት ቀን በኋላ ግን ከሞተ በኋላ መጥቷል ሲባል ሌላ ሰው ቢሆን አልሄድም ሊል ይችላል እኔ በፈለኩት ጊዜ አልመጣልኝም ወንድሜን ቀብሬ አይኑ ከፈሰሰ በኋላ ነው ምን ያርግልኛል ሊል ይችላል እሷ ግን አላለችም መጣ ከከተማ ውጪ ኢየሱስ ያው አይሁድ ይፈልጉት ስለነበር ከከተማ ውጪ እግሩ ስር ወድቃ ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር ብላ ለቀሰች ይችላል እግሩ ስር ወድቃ ሚል ቃል ታነባላችሁ እንደገና ደግሞ በዮሐንስ 12 ምዕራፍ 3 ላይ ለዚሁ ምዕራፍ 11 ላይ ለተደረገው አላዛር ከሞት ስለተነሳ ዝግጅት አዘጋጅተው ነበር የሚገርማችሁ የአልባስጢሮስ ብልቃጥ ውድ የሆነውን ያንን 300 ዲናር የሚያወጣ ሽቶ ይዛ መጣ በእግሩ ስር ሰብራ በእንባዋ ጸጉ በጸጉሯ እግሩን ታብሰው ነበር ይላል እና ኢየሱስን እዛ ጋር የመጽሐፍ ቅዱስ የጥሞና ጊዜ ማለት ትችላላችሁ ይሄኛው የወርሺፕ ታይም ነው ያምልኮ ጊዜ ብላችሁ ማሰብ ትችላላችሁ በእግሯ እግሯ ነው ውሃ ያስፈልግ ማለት በእንባ ያጠባሃለው ፎጣ ያስፈልግ ማለት ጸጉሬ ፎጣ ይሁን እዛ እግሩ ስር ዝም ማለት እሱ አይሁዶች መነጋገር አስኪሆኑ እቺ ሴት የገባት ነገር አለ ምንም እንኳን ህይወቷ በድካም የተሞላ ቢሆንም የገባት አንድ ምስጢር አለ ኢየሱስ ማን እንደሆነ አውቃለች ከዚህ የተነሳ በጣም የሚገርማችሁ ምን እንደው ታቃላችሁ? መጀመሪያ የትንሳኤው ምስክር የሆነችው ሴት ነበረች። አሜን በሉስቲ። እስከመጨረሻው ድረስ ማርታን ከዛ በኋላ አጣዋትም የት እንዳለች። ማርያም ግን እስከመጨረሻው ድረስ ጸንታ የቆመች ሴት እንደነበረች ታያላችሁ። ኢየሱስ የተባረከ ይሁን። ራስን ማስለመድ ያስፈልጋል ፕራዮሪቲያችን ምንድነው እንዴ ከእግዚአብሔር ውጪ እንዴት ሰው ፕራዮሪቲ ሊኖረው ይገባል አማኝ ሆኖ ምን ለማምጣት በምድር ላይ ስንት አመለ መኖር እንዴ ህይወት ቀልድ አይደለም ወደርንም ጠላንም የዚህ ምድር ኑሮ ያበቃል አሜን በሉ እስቲ ይሄንን ወቁ መቼም ስለማታቆ አይደለም ማስታወስ ያስፈልጋል ያበቃል እንዴት እንደሆነ አይታወቅም አንድ ቀን ጥሪ ሲደርስ ያበቃል ግን ባዶ እጃችን እንዳንሄድ ጳውሎስ ለጢሞቴዎስ የተናገረውን አንዳንድ ሐሳብ ተናግሬ እጠቀልላለሁ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 ጀምሮ እንደዚህ ይላል ይህን እዘዝና አስተምር በቃልና በኑሮ በፍቅርና በእምነት በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንንም ታናሽነትህን አይናቀው ከሽማግሌዎች እጅ መጫን ጋር የተሰጠን ባንተ ያለውን የጸጋ ስጦታ ቸል አትበል ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይህን አዘውትር በእነዚህም ጽና ይህን ብታደርግ የሚሰሙንም ራስህንም ታድናለህ ይላል እኔ በተለይ የፈለኩት ጳውሎስ ለጢሞቴዎስ ከመከረው ምክር ውስጥ እንዲህ ይላል ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይህን አዘውትር የሚለውን ቃል አዘውትር የሚለው ቃል practice አድርግ train አድርግ ነው የሚለው ተለማመድ በንጽህና እግዚአብሔርን በመምሰል በኑሮ በፍቅር ምሳሌ ሁን ይሄን ለማድረግ ደግሞ ራስህን አስለምድ ይለዋል ይውላችሁ በጌታ ፊት የሆኑ ሰዎች ለክብር የሚፈልጉ እነሱ ናቸው እግዚአብሔር ሰዎችን የሚጠራ ቢሆንም መንገደኞችን ዝም ብሎ አይጠራም። ይው እኔ በተለይ መጽሐፍ ቅዱስን ሳጠና በጣም ልቤን ከሚነኩኝ ሰዎች ኢያሱ መጽሐፍ ቅዱስ ምን ብሎ ይነግረናል? ሙሴ የመገናኛውን ድንኳን ይላል ከከተማው አውጥቶ በርቀት ነው የተከለው ታቃላችሁ ህዝብ የሚኖርበት ሰፈር አለ መንደር አለ መገናኛ ድንኳኑን ራቅ አድርጎ ተከለው ይላል ከዛ በኋላ እግዚአብሔርን የሚፈልግ ይላል ማንን የሚፈልግ እግዚአብሔርን የሚፈልግ ወደዛ ወደ መገናኛው ድንኳን ይሄድ ነበር ይላል ይሄ አይደለም የገረመኝ ሙሴም ሰው ከእግዚአብሔር ጋር ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከእግዚአብሔር ጋር ይነጋገር ነበር ሙሴም ወደ ቤቱ ይመለስ ነበር ይላል ላይፍ አለው ቤተሰብ አለው ልጆች አሉት እዛ መገናኛው ድንኳን ውስጥ አገልግሎ ይመለሳል ይልና ስለ ኢያሱ ዝቅ ተብሎ የተጻፈው የነዌ ልጅ ኢያሱ ግን ከድንኳኑ አይለየም ነበር ይላል
አይገርምም? ሙሴ ዋናው መሪው እኮ ወደ ቤት ይሄዳል ላይፍ አለኝ ብሎ ኢያሱ ግን እዛው ነኝ ይላል። ምን ነው ሲባል ፈልገዋለሁ ይላል። ጌታዬን እዚው መገናኛ ድንኳን ውስጥ ፈልገዋለሁ ይላል። ውሎው እዛ ነው። ምግብ ቢገኝ ይበላል ባይገኝም ግድ የለም የጌታን ፊት ፈልጋለሁ ይላል። እዛው ያሳልፋል፣ እዛው ይውላል፣ እዛው ያድራል። በኋላ እግዚአብሔር ሰዎችን ለክብር ሲፈልግ ከሰባው ሽማግሌዎች መካከል እስቲ እባክህ አንተን የሚተካ ምረጥልኝ አላለውም። ከሀያላን መካከል ጥሩ እውቀት ያለው ጥሩ ተናጋሪ ሰው እስቲ ፈልግልኝ አላለውም። ምን አለው መሰለ? ሂድና የነዌ ልጅ ኢያሱ ላይ እጅህን ጫንበትና ከክብርህ አኑርበት፣ ቀጥሎ የእስራኤል መሪ እሱ ነው አለው። አየህ፣ የሚፈልጉትን ሰዎች እግዚአብሔር ራሱ ይፈልጋል። አብረው ጊዜ የሚያጠፉ ገብቷቸዋል። አምላክ ማን እንደሆነ ፊቱን ፈልገዋልና ክብር ያርፍባቸዋል። ወገኖቼ ጥያቄዎቻችን የከበዱት፣ ቋጠሮቻችን አቅም ያገኙት፣ በሮቻችን በብረት መወርወሪያ ተቀረቀሩ ብለን የድንገጥ ነው ርቀን ነው። እንቅረብ። የሰራዊት ጌታ እግዚአብሔር ጉልበት ይሆነናል። የታሰረው ይበጠሳል፣ ቀንበር ቢሆን ይሰበራል፣ የተዘጉ በሮች ይከፈታሉ። ምክንያቱም የሰራዊት ጌታ እግዚአብሔር ከሱ ጋር የዋሉና ያደሩትን ሰዎች አይተዋቸውም። ውሏችን በተግባራችንና በቃላችን ይገለጣል። እንጸልይ።